ትርጉም የህይወቴ ዋና ኢየሱስ አንተ እንጂ ሌላ ማን አለና ሰዎች ሲስቁብኝ ድክመቴን ያዩ አንተ ኮነ ጌታ ለኔ ያይዞ ባዩ ሰዎች እየመጡ እያዩ ድክመቴን ከጎኔ እንደመሆን ሲጎዱ ስሜቴ ውስጤን በጭካኔ ሲሞሉ ጥላቻ እኔን አደረጉኝ ለከፍታ ሞጫ ከታች አስቀሩኝ አርጎኝ መርገጫ የነሱ ከፍታ ሆንኩኝ መወጣጫ የነሱ ከፍታ ሆንኩኝ መወጣጫ ራሴን ጠላሁት ስለሆንክ በታች ጅልና መሰለኝ ከማሆን ለሰዎች ሰዎች ስቀርባቸው ልብን ስሰጣቸው እንደ እድሜው አይደለም ይሆና መልሳቸው ልብን የመቀው ኢየሱስ ግን አለ የቀኖች ባነው መጻፉ እንዳለ ቀንነትና ጠርቅ ሲወዳለና ቀና ሆኖ ሰዎች ቀና ጎዳና ክፉ ሰው ባልብ ባደለነት ባለ እግዚአብሔር መፍራት ከፊቱ ይጠፋል ክፈቱ እንዳትገጭጉ እንዲፈራል ራሱን በራሱ ሸንግሎ ያጽናናል አፉንም ሲከፍ ተንኮልን ያወጣል ለመናገር ሲያስብ ክፋትን ያወራል ማስተዋል በጎነት ለሱ ተስኖታል በመኝታ ሆኖ ክፋትን ያስባል በመኝታ ሆኖ ክፋትን ያስባል ዳግመኛ ተወልደን ስጋችንን ንግደል የመንፈስን ፍሬ በውስጣችን ይብቀል ፍቅር ደስታ ሰላም ትዕግስት ነው ቸርነት በጎነት ታማኝነት ራስ መግዛገርነት እነሱን ከፈጸም ቃሉ እንዲህ ለሃል የተስፋው ቃል ሁሉ ላንተ ይፈጸማል እነሱን ለማወቅ ወገኔ ከፈለግ መዝሙር 37 አንብበዋለልኝ ልድገምልህ እነሱን ከፈጸም ቃሉ እንዲህ ለሃል የተስፋው ቃል ሁሉ ላንተ ይፈጸማል እነሱን ለማወቅ ወገኔ ከፈለግ መዝሙር 37 አንብበዋለልኝ ደስታቸው ይኖራል ዘላለም ጊዜ ቢካፋም አንገተደፉም በራብ ጊዜ ይጠግባሉ ክፉዎች ግን ይጠፋሉ እንደ ጢስም ይተናሉ ጤኖች ምድርን ይወርሳሉ